የዓለማችን የመጀመሪያው መልቲጂነስ ከክርስቶስ ልደት በፊት 2000 ዓመት የኖረና አውሮፓ ሳትወለድ ግሪክ እና ሮም በታሪክ መስቀል ላይ ሳይሰፉ አፍሪካ ውስጥ የነበረ አስገራሚ አሻራዎችን በምህንድስና፣ በሕክምና፣ በማሰላሰል፣ በፍልስፍና፣ በመድኃኒት ቅመማ ላይ ያኖረ እጅግ በጣም ጂኒየስ ሰው። ይህ ሰው ሜዲካል ፕሮፌሽናል አፍሪካን እንደፈጠሩት ምስክርም ነው። የብዙ ማዕረጎችና ሙያዎች ባለቤትም ነው። ከነዚህም ውስጥ ገጣሚ፣ የቀሳውስት አለቃ ቄስ፣ የስነ ፈለግ አጥኚ፣ ማጂሽያን፣ የንጉሥ የግል ሐኪም፣ ዘ ሰከንድ ኢን ኮማንድ ኦፍ ኬሜት ይሉታል። ከ200 በላይ ለሆኑ በሽታዎች በወቅቱ ፍትን መድኃኒትና ሕክምና አግኝተዋል። የሰውን ልጅም አናቶሚ አጥንተዋል። ፐር አንከ ወዝ ዘ ወርልድ ፈርስት ሆስፒታል ኖውን አዝ ዘ ሃውስ ኦፍ ላይፍ እና አስክሎፒየም ዘ ስኩል ኦፍ ሜዲሲን የተባለው በሱ ተቋቁሟል። ሁለቱ ተቋማት አሁን ሆስፒታል የምንላቸው እና የሕክምና ማስተማሪያዎች የመጀመሪያ የጥንት አፍሪካውያን ጥበቦች እንደነበሩ በዚህ ማወቅ ይችላል። አምሆቴፕ ዶክመንትድ በትኖት አዋርድድ ከሚባሉ ጥቁር ፈርጦች አንዱ ነው። ለምሳሌ ብናይ በሕክምና ዘርፍ ሂፖክራተስን ያው ብቻ እያገነኑ ሲያወሩ እናያለን። ሂፖክራተስ እንደዚህ አድርጎ ሂፖክራተስ ብዙ ነገሮች ይወራለታል። እዚህ ጋር ማጥራት ያለብን ነገር አለ። ሂፖክራተስ የተወለደው በ460 ቢፎር ክሪስት ነው። ዘ ፋዘር ኦፍ ሜዲሲን የሚል ቅጽልም የዓለም አፈር ሰጥተውታል። አስገራሚው ነገር ግን አሜሆተፕ የተወለደው ከ2700 ዓመታት ከክርስቶስ ልደት በፊት ሲሆን በግሪካውያን እና በሮማውያን ጋድ ኦፍ ሜዲሲን በማለት በክብር እየጠሩ ሂፖክራተስ ከመወለዱ ከ2000 ዓመታት በፊት አምንሆተፕን ያመልኩት ነበር። እስካሁን ግን በሕክምና ዘርፍ ተማሪዎች ሲመረቁ ዘ ኦዝ ኦፍ ሂፖክራተስ እየተጠቀሙ ነው። የሂፖክራተስ መሐላ የሚባለው ማለት ነው። ይህም የበለጠ በጣም አስገራሚና አስቂኝ ነው። አምንሆተፕ እውቅናን ያገኘው በሕክምና ስራዎቹ ቢሆንም በአርክቴክቸር ስራዎችም ትልቅ አበርክቶት አለው። በድንጋይ በተሰሩ መገልገያዎች እና ይሄ በእጅ መጠቀሚያ አሁን መዶሻ ምናምን እንደምንላቸው አሻሽሎ የሰራ ሰው ነው። ሌላው የደረጃ መወጣጫ ያላቸውን ፒራሚድ ኦፍ ጆሰር የሚባለውን አት ሳክራ የተሰሩትን ፒራሚዶች እሱ ነው የሰራው። ሌላው ፈርዖን ሳይሆን ሐውልት ከቆመላቸው ሁለት ኬሜት ኮመነርስ አንዱ ለመሆን የበቃና እስከ መመለክ የደረሰ ልዕለ ሰው ነው። ስለዚህ ሰው እኔ ያልኳችሁ እጅግ ጥቂቱን ነው። እባካችሁ የምታዳምጡኝ ሰዎች ስለዚህ ሰው በደንብ ለማወቅ ሞክሩ። አፍሪካዊነታችሁን፣ ኢትዮጵያዊነታችሁን እጅግ በጣም ልትወዱት ያደርጋል። ሆቴፕ የሚለው ቃል የጥንት ኬሜት ሲሆን ሜይ ዲቫይን ፒስ ቢ ዊዝ ዩ ኦን ዩር ሳፋሪ ኦፍ ላይፍ ማለት ሆኖ እንደ ሰላምታ የሚያገለግል ነበር። ቶንጋ በተባለ አፍሪካዎች ለዋንጎች አሁን ድረስ ሜቴፖ ማለት ሊቭ ኦፍ ፕላንት ሲሆን መድኃኒት ማለት ደግሞ ኢሙቶዮ መሆኑ የሆነ ቦታ ተጽፎ አንብቤያለሁ። አምሆቴፕ በአፍሪካውያን ቋንቋ ጥንታዊና ሲወርድ ሲወራረድ የመሆኑን እነዚህ ከላይ ጠቀስኳቸው ማስረጃዎች አሉ። በራሱ አሜን አንድ ነገር ይሁንልን ይደረግልን የምንለው በተለምዶ ወይ በሃይማኖት አሜን የምትለው ቃል አብዛኛው ዓለም ሕዝብ የሚጠቀምበት ከአፍሪካውያን እንደመጣ በጣም ብዙ ጥናቶች ይገልጻሉ። አምኑራ የተባለው የጣዖት አምልኮ በፊት የመጣ እና ከዛ ድራይቭ የተደረገ ነው። አሜን ይሁን ይደረግልኝ የሚል የሃይማኖት ቋንቋ እንዲሁ ከአፍሪካውያን የተገኘ መሆኑ በጣም አስገራሚ ነው። አመሰግናለሁ ስላዳመጣችሁ።